ሰላም ጤና ይስጥልኝ እንደምናላችሁ ይሄ የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው ለሰዓቱ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን ከዜናዎቹ ጋር ሃይማኖት ሙልጌታ አብራችሁ ቆይታ አደርጋለሁ አርስተ ዜና ኢዜማ በኢትዮጵያ በሁሉም አካባቢ የሚኖሩ ዜጎች ሰላምና ደህንነት መረጋጋት ከምንም በላይ ቅድሚያ እንዲሰጠው ጠየቀ የጸጥታው ምክር ቤት በሱዳን የሲቪል አስተዳደሩ ባስቸኳይ ወደ ስልጣኑ እንዲመለስ አሳሰበ። ፌስቡክ የስም ለውጥ አደረገ። ወደ ዝርዝሮቹ እናልፋለን። ኢዜማ በኢትዮጵያ በሁሉም አካባቢ የሚኖሩ ዜጎች ሰላምና ደህንነት መረጋጋት ከምንም በላይ ቅድሚያ እንዲሰጠው ጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ በተለያዩ ሀገራችን አካባቢዎች በተፈጥሮና ሰው ሰራሽ በሆኑ ምክንያቶች እየተከሰቱ ያሉ አደጋዎች የሰላማዊ ዜጎችን ህይወት እየቀጠፉ ዜጎችን ከመኖሪያቸው ያፈናቀሉና እንስሳትን ሰብልን እንዲሁም ንብረትን እያጠፉ መሆኑን ተገንዝበናል ብሏል። እነዚህ ከፍተኛ ጉዳት በደረሰባቸውና አደጋ ባንዣበበባቸው አካባቢዎች የሚኖሩ ዜጎች ሁኔታ እጅግ አሳሳቢ በመሆኑ ዘላቂ መፍትሄ ስራዎች እንዲሰራባቸው እንጠይቃለን ብሏል። ፓርቲው ኢዜማ በሰሜኑ ሀገራችን ክፍል እየተደረገ ያለው ጦርነት በአማሮ ልዩ ወረዳ በቦረና የተከሰተው ድርቅና የምግብ እጥረት እንዲሁም ሌሎች አደጋ የደቀኑ ሁኔታዎች መፍትሄ እንዲያገኙ ሲል መንግስትን ጠይቋል። ንጹሃን ዜጎች በማንነታቸው መሰረት በማድረግ ጥቃት ያደረሰ ያለው የኦነግ ሸኔ ቡድን ላይ መንግስት ህጋዊ እርምጃ በመውሰድ አፋጣኝ የዜጎችን ሰላምና ደህንነት ማረጋገጥ ቅድሚያ ሊሰጠው የሚገባ ተግባር መሆን እንዳለበት ኢዜማ ጠይቋል። የጸጥታው ምክር ቤት በሱዳን የሲቪል አስተዳደሩ ባስቸኳይ ወደ ስልጣኑ እንዲመለስ አሳሰበ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሱዳን የተካሄደውን ወታደራዊ መፈንቅለ መንግስት አወገዘ። የሱዳን ወታደራዊ ጁንታ የሲቪል አስተዳደሩን ባስቸኳይ ወደ ነበረበት እንዲመለስ አሳሰበ። የጸጥታው ምክር ቤት በሱዳንና በደቡብ ሱዳን ወቅታዊ ጉዳይ ላይ ባካሄደው አስቸኳይ ስብሰባ የሱዳን መፈንቅለ መንግስት ከደቡብ ሱዳን ጋር በሚያዋስኑት ድንበሮች አስተዳደር ላይ ሊያስከትል የሚችለውን ተጽዕኖ ተወያይቷል። የጸጥታው ምክር ቤት በተጨማሪም በአብዩ ግዛት የተሰማራው የመንግስታቱ ድርጅት የሰላም አስከባሪ የቆይታ ጊዜ እንዲራዘምና ለደቡብ ሱዳን ምርጫ የሚያግዝ ቡድን እንዲሰየም ለዋናው ጸሐፊ አንቶኒዮ ጉተሬዝ የውሳኔ ሐሳብ አቅርቧል። ፌስቡክ የስም ለውጥ አደረገ። ግዙፉ የዓለማችን ማህበራዊ ሚዲያ ተስስር ፌስቡክ የስም ለውጥ አደረገ። ፌስቡክ ስሙን ሜታ በማለት የቀየረው ራሱን በአዲስ መልክ ለማስተዋወቅ ያለመ መሆኑ ተዘግቧል። ካምፓኒው ለቢቢሲ እንደገለጸው ፌስቡክ ያደረገው የስም ለውጥ ፌስቡክ፣ ኢንስታግራም እና ዋትስአፕን ጨምሮ እስካሁን የሰራቸውን ብቻ ሳይሆን የወደፊት ጉዞውን በማህበራዊ ሚዲያ ተስስር ባሻገር እንደ ቨርቹዋል ሪያሊቲ ያሉ አገልግሎቶችን ያካተተ ለማድረግ ነው። ይሁን እንጂ ፌስቡክ ከቅርብ ጊዜ ወዲህ ከህዝብ ደህንነት ትርፍን አስቀድሟል በሚል ወቀሳ ምክንያት ራሱን እንደገና ለማስተዋወቅ የቀየሰው ስልት እንደሆነም ይነገራል። ለዛሬ ያዘጋጀንላችሁ ዜናዎች እነዚህ ነበሩ። በሚቀጥለው ጊዜ እስከምንገናኝ ሰላም።